የቤንሻንጉል ጉሙዝ ክልል ተፈጥሮ የለገሰችው ሀብት ከራሱ አልፎ ለሌሎች ሊተርፍ የሚችል እምቅ የኢንቨስትመንት አቅም ያለው ክልል ነው። በተለይም በማዕድንና ግብርና ፍጹም ምቹ የሆነ መሬትና ባለቤት በመሆን የሚታወቀው ይህ ክልል በተለያዩ ምክንያቶች ግን በሚፈለገው ልክ ሊለማና ለሀገር ሊተርፍ አልቻለም። የክልሉን የኢንቨስትመንት እንቅስቃሴን በጥቂቱ ለመመልከት የሞከረው አዲስ ዋልታ ቴሌቪዥን የክልሉን የኢንቨስትመንት ቢሮን አናግሯል። ቢሮው ክልሉ ትልቅ የመልማት አቅም ያለው በተለይም በግብርናውና በማዕድን ያልተነካ ሀብት እንዳለው በማንሳት ለዚህ የሚያስፈልጉ ሁኔታዎችን በማመቻቸት በርካታ ባለሀብቶች ወደ ክልሉ እንዲመጡ እየሰራ መሆኑንም ያነሳል። በተለይም ሀገራዊ ለውጡን ተከትሎ በተሰሩ የሪፎርም ስራዎች አበረታች ጅምሮች ቢኖሩም ወደ ክልሉ የገቡ ባለሀብቶች የፋይናንስ ችግር እየገጠማቸው ይገኛል ሲል ያነሳል። ይህን ችግር ይፈታል ተብሎ ለሚታመነው የኢትዮጵያ ልማት ባንክ ክልሉ ጥያቄ ማቅረቡን ነው የሚገልጸው። አንዱ ትልቁ መናቆ የፋይናንስ ችግር ነው። እዚህ ክልል ባለሀብትም ኢንዱስትሪ ላይ ለተሰማራው በብዛት የብድር አቅርቦት ችግር አለ። የልማት ባንክም በሚፈለገው መልኩ የፋይናንስ አቅርቦት ሲያቀርብ አልነበረም። እኛ እስከምናውቀው ያን ያክል ብድር የቀረበለት አካል የለም። አሁን ክልሉ መንግስት፣ ክልሉ ፕሬዚዳንትም ጭምር በቅርበት የተካተሉ ነው ያሉት። ሌላው የኢቃ ክራይ የሚባል ወይ ደግሞ ሊዝ ፋይናንስ የሚባል ሌላ አካባቢዎች ላይ ተግባራዊ ተደርጓል። እዚህ ክልል ላይ ተግባራዊ አልተደረገም። ክልሉ እንደሚለው ከአነስተኛ ኢንተርፕራይዞች አንስተው እስከ ትላልቅ የኢንቨስትመንት እንቅስቃሴዎች አስፈላጊ የሆኑ አበረታችና ሳቢ ሁኔታዎችን እያመቻቸ ይገኛል። ይህም ደግሞ በርካቶች ወደ ኢንቨስትመንት እንቅስቃሴው እንዲገቡም አድርጓቸዋል። ለአብነት ያክል ዲአርቢ የተባለ ድርጅት ከዛሬ 2 ዓመት በፊት ከ80 ሚሊዮን ብር በላይ በሆነ ወጪ በእብነበረድ ምርት ዘርፍ ተሰማርቶም ይገኛል። ወደ ኢንቨስትመንት ስራው ከገባ በኋላም ምርቶቹን ለሀገር ውስጥና ለውጭ ገበያ በማቅረብ በአካባቢው የመጀመሪያ ሲሆን ከክልሉም አልፎ ለሀገር በብዙ እየጠቀመ እንደሆነ ይገልጻል። ነገር ግን ከፋይናንስ እጥረት ጋር በተገናኘ የአቅሙን ያክል ለመስራት መቸገሩን ለአዲስ ዋልታ ቴሌቪዥን ተናግሯል። ይህንን ኢንዱስትሪ አይደለም በኢትዮጵያ አይደለም በአፍሪካ በዓለም ደረጃ በጣም ትልቅ ኢንዱስትሪ ማድረግ የሚቻል አቅም አለ። አንድ ፋብሪካ በቀን መስራት ማምረት የሚገባውን ካላመረተ ምን ጥያቄ አለው? ሞር ለመስራት እንደ ሀገር ለመለወጥ ብዙ ነገር ያስፈልጋል። የኔ ህልም የነበረው በዚህ ሌብል መቆም አልነበረም፣ ግን ያሉት የፋይናንሻል ሾርቴጆች በምፈልገው ልክ መሄድ አልቻለም፣ በምፈልገው ልክ ማሳደግ አልቻልኩም። ድርጅቱ እንደሚገልጸው ወደ ስራው በሚገባበት ወቅት ባንኩ የልማት ኢንቨስትመንቶችን እንደመደገፉ መጠን ለመነሻነት አስፈላጊው ድጋፍን ማግኘት ቢችልም ከዛ በኋላ ግን በተገቢው ድጋፍና ትብብር እንዲሁም ክትትል እያገኘ እንዳልሆነና ይህም በስራው ላይ እንቅፋት እንደሆነበት ለጣቢያችን አቤቱታውን አቅርበዋል። ይሄ ፋብሪካ እኮ 80% ኦፍ ፓርትነር ናቸው እኮ 80% አንድ ባንክ 80% ፓርትነር ከሆነ ሂሃስቱ ኢንቮልቭ አሁን ከልማት ባንክ ጋር የምንሰራው ልማት ባንክ ማሽን ነው ሰፕላይ ያደረግን፣ ማሽን አግኝተናል። ከዛ በተረፈ ግን ኤቭሪቲንግ በምናገኘው ትግል ነው እየተወጣ ነው ያለ ነው። ምንድን ነው እቅድህ? ምንድን ነው ሀሳቤ? ምን ጎደለ? ምን እናድርግ? የእነሱም እኮ ሌጋሲ ነው የኔ ብቻ አይደለም። በጉዳዩ ላይ ምላሽ የሰጠው የኢትዮጵያ ልማት ባንክ ከዓመታት በፊት የክልሉ የኢንቨስትመንት እንቅስቃሴና ባንኩ ሲሰጣቸው የነበሩ የብድር አገልግሎቶች ባንኩ በችግር ውስጥ እንዲወድቅ አድርጎት ነበር ይላል። በተለይም የተበላሸ ብድር የሚባለው ሁኔታ መፈጠሩ በቀጣይ የሚወሰደው እርምጃ በጥንቃቄ እንዲታይ አድርጎታል ባይ ነው። ከዚህ በፊት ባንኩ ከ10 15 12 13 ዓመት በፊት የተበላሸ የብድሩን የሰጠበት መንገድ ጤናማ አልነበረም። አሁን አንተ ካልከው ጋር ቤንሻንጉል ጉምዝ አካባቢ ይሄ በዝናብ ለሚለሙ የእርሻ መሬቶች ተብሎ የተሰጡ ብድሮች ነበሩ። እነዚያን ብድሮች አስመልክቶ የሚመለሱበትን ፕሮጀክት ናቸው። የኢትዮጵያ ልማት ባንክ የመንግስት ባንክ የፖሊሲ ባንክ ነው፣ የሀገር ሀብት ነው ማለት ነው። ገንዘቡ ተመልሶ ሪሳይክል ማድረግ አለበት። ይህን ነገር የማድረግ ስራ ላይ የተወሰኑ ቦታዎች ላይ መስተጓጎል ነበሩ። ርዕሰ መስተዳድሩ ይሄ የኢትዮጵያ ልማት ባንክን አጠቃላይ ወደ መሬት ባንክ የገቡ በአስቸኳይ እንዲመለስ አቅጣጫ ሰጡ። እንደ ክልል ግን ደግሞ ሌሎች ክልል ውስጥ ያሉ ደግሞ ፋክተሮች አሉ። አንደኛው የጸጥታ ሁኔታ ነበረው። ይሄ እንደ ክልል ቻሌንጅ ሆኗል፣ እንደ ባንክም ቻሌንጅ አድርጎናል። ቢኮዝ ኢንቨስትመንት ሁልጊዜም ምን ይፈልጋል? ሰላም ይፈልጋል። ይሁን እንጂ ከተበላሸውን ብድርም በተጨማሪ ከጸጥታ ሁኔታ ጋር ተያይዞ በክልሉ ይስተዋሉ የነበሩ ችግሮች መኖራቸው እውን ቢሆንም በዚህ ችግር ውስጥ ተኩኖ ሀገር መልማት ስለሚኖርባት በተያዘው በጀት ዓመት ውስጥ ብቻ ከ250 ሚሊዮን ብር በላይ ለክልሉ ኢንቨስትመንት እንቅስቃሴ እንዲጸድቅ አድርገናል ይላል። ይህም በመሆኑ በክልሉ ኢንቨስትመንት ቢሮ የሚነሳው ወቀሳ ተገቢ አይደለም ሲል ይመልሳል። እንደ ኢትዮጵያ ልማት ባንክ ግን ቻሌንጅ ነው ብለን አንቆም፣ ስራዎችን እየሰራን ነው ነው እሱ እንደዚያም ነው። በዚህ ዓመት ብቻ ማለት ነው ስንት ፕሮጀክቶች 10 ፕሮጀክቶች ፋይናንስ ጸድቋል፣ አፕሩቭ ተደርጓል። ከነዚህ መካከል
አምስቱ የእርሻ መካናይዜሽን ናቸው፣ ሶስቱ በማዕድን ልማት የተሰጡ ናቸው፣ ሁለቱ በማኑፋክቸሪንግ ወይ በአምራች ኢንዱስትሪ የተፈቀዱ ናቸው። ከዚህ ባሻገር በዚህ በበጀት ዓመቱ ደግሞ የተለቀቀ ደግሞ አለ። ፋይናንስ ማጽደቅ አንደኛው ስቴጅ ነው፣ ደግሞ እንደገና መልቀቅ ደግሞ አለ። ስድስት ፕሮጀክቶች አጠቃላይ ወደ 54 ሚሊዮን ብር የሚጠጋ ፕሮጀክት ፋይናንስ ተለቆላቸዋል ማለት ነው። እንዲሁም የልማት ባንኩ ዲአርቢ ከተባለው ድርጅት የቀረበው ቅሬታ ተገቢ አይደለምና እንዲያውም አስፈላጊውን ድጋፍ እያደረግኩ ነው በማለት ይመልሳል። ክትትልና ድጋፉ አንድ ፕሮጀክት ለምሳሌ አንተ ማሽን ፋብሪካ ብትከፍት ፋብሪካ የሆነ ድርጅት ከፍተህ እየሰራህ ተጨማሪ ገንዘብ የምጠይቀው ከሁለት ዓመት በኋላ ነው። የሁለት ዓመት ፐርፎርማንስ ይታያል። እሱ ገና ሁለት ዓመቱ ነው። በሁለት ዓመት ጊዜ ውስጥ ግን ማሽኑ ከተተከለ በኋላ የስራ ማስኬጃ ተሰጥቶታል። ተጨማሪ ማስፋፊያ ለመጠየቅ ወይ ደግሞ ሌላ ድርጅት ለመክፈት እስካሁን የመጣህበት ያስመዘገብከ መልካም አፈጻጽም ደግሞ ይታያል። መልካም አፈጻጽም ማለት ተጨማሪ ፋብሪካ ለመክፈት ከዚህ በፊት የወሰድከውን የፋብሪካ በምን ደረጃ አድርሰዋል፣ ይሄ ይታያል። ይሁን እንጂ ክልሉ ከዚህ ቀደም በጊዜያዊነት ገጥሞት በነበሩት ችግሮች ውስጥ ሆኖም ያለውን ኢንቨስተሮችን አቀናጅቶ ልማቱን ለማንቀሳቀስ ሲሞክር በእናንተ በኩል ከግምት የሚገቡ ጉዳዮች አይኖሩም ወይ ተብሎ ለባንኩ ለተነሳው ጥያቄም የሚከተለውን ምላሽ ሰጥቷል። ባንኩ ይሄ የተለየ አሰራር አለ ብሎ አያወጣም ነው እያልኩ ያለሁት። ለምን መሰለ? አንደኛ ለኮራፕሽን ያጋልጣል። አይ እዚህ አካባቢ ይሄ ችግር ስላለ ይሄን ላርግ ብለህ አንተ በራስህ አትሄድም። መንግስት አቅጣጫ ይሰጣል። ለምሳሌ ቤኒሻንጉል ጉሙዝ ክልል እንደ ክልል ቶታሊ ምንም እንቅስቃሴ ያልነበረው በጦርነት ውስጥ ነው የቆየ ከተባለ ብሔራዊ ባንክ ለኢትዮጵያ ልማት ባንክ ደብዳቤ ይጽፋል። በእነዚህ ምክንያት ይሄ ስለተፈጠረ እነዚህ ነገሮች በልዩ ሁኔታ ይታያሉ ብሎ ይጽፋል። ዩሲ እነዚያን ፕሮጀክቶች ኮንሲደር አድርገህ ትወስዳለህ። አሁንም እኛም በችግር ውስጥ ሆኖ እንደ ባንክ እየሰራን ነው፣ መቆም የለብንም ነው። በሌላ በኩል ባንኩ በክልሉ ያሉ ችግሮችን በዘላቂነት ለመፍታት ከክልሉ መንግስትና ባለሀብቶች ጋር ውይይት ከማድረግም ባለፈ በክልል ደረጃ ውሳኔ ለመስጠት የሚያስችሉ ዲስትሪክቶችን ከመፈታ አንስቶም የተለያዩ የመፍትሄ እርምጃዎችን እየወሰድኩ ነው ካለ በኋላ ክልሉ አቅም አላቸው የሚላቸውን ባለሀብቶችንም ለይቶ ዝርዝራቸውን ሊያቀርብልኝ ይገባል ሲልም ምላሽ ሰጥቷል። ዲስትሪክት ከፍተናል፣ ቅርንጫፎች ከፍተናል፣ የወለድ ምጣኔ ማሻሻያ አድርገናል። ፖቴንሻል ኢንቨስተሮችን ለይታችሁ ስጡን። ፖቴንሻል ኢንቨስተር ማለት አቅም ኑሮት ገንዘብ ኑሮት ግን ምን መስራት እንዳለበትና እንዴት መሄድ እንዳለበት ያልተረዳ ካለ የኢትዮጵያ ልማት ባንክ ውጪውን ከቨር አድርጎ ስልጠና ይሰጠዋል። እንደ ማኔጅመንት የኢትዮጵያ ልማት ባንክ ይህን አሳይመንት ወስዳለሁ አለ። ከክልሉ እሱን እየጠበቅን ያለ ነው። የቤኒሻንጉል ጉሙዝ ክልል በራሱ በኩል የመፍትሄ እርምጃዎችን መውሰድ እንደሚጀምር የገለጸ ሲሆን በቀጣይም አዲስ ዋልታ ቴሌቪዥን በክልሉ ከኢንቨስትመንት ጋር በተያያዘ በማናቸውም አካላት የሚወሰዱ የመፍትሄ እርምጃዎችን ተከታትሎ ለተመልካቹ የሚያደርስ ይሆናል።